በቀጣይ ደግሞ የመብቶችና የዲሞክራሲ ድገት ማከል ምርጫ በዲጂታል ዘመን በሚል ርዕሰ ጉዳይ አካሄዶት ወደ ነበረው የውይይት መድረክ ነው የምናመራው። በዚሁ የውይይት መድረክ ላይ በስድስተኛው አገራዊ ምርጫ በተለይ ደግሞ የማህበራዊ መገናኛ ዘዴዎች አሉታዊና አውንታዊ ሚና ዙሪያ ውይይት የተደረገ ሲሆን የፖለቲካ ፓርቲዎች፣ የመገናኛ ብዙሃን ባለሙያዎችና ምሁራንም ተገኝተውበት ነበር። በወቅቱም በተለይ ስድስተኛው አገራዊ ምርጫን ከዲጂታሉ ዓለም አንጻር በመመልከት የተለያዩ ሐሳቦች የተነሱ ሲሆን በመድረኩ ከቀረቡት ሐሳቦች መካከል ደግሞ ተከታዮቹ ይገኙበታል። ፖለቲካችን በጣም ፖላራይዝድ ነው። በፊትም ብዙ ችግሮች አሉበት ነው። በጠረጴዛ የሌለው ፖለቲካ ነው። ጠረጴዛው ብዙ ጊዜ ተሰባበረ። ባዳራሽ የሌለው ያመጸን የመግዛትና የመገዛት ፖለቲካ ነው። ይሄ ማይ ፐርሰናል እይታ እና ጠረጴዛ የሌለው ፖለቲካ ውስጥ ዲጂታል ዓለም ሲመጣ ምን ያደርጋል? የዚህ ሶሻል ሚዲያው በጣም ከቁጥጥር ነጻ የሆነ በመሆኑ ዜጎች ድምጽ አልባ ለሆኑ ዜጎች ብለን ማለት እንችላለን እንደ ትልቅ ድምጽ ሆኖ ያገለግላል። ያንም አለም ከልካይ እንደውም ፈጥኖ በመድረስም ያስችለናል ማለት። ስለዚህ ከምርጫው ጋር የተያያዙ ማንኛውንም እንቅስቃሴዎች ያሳይልናል ማለት ነው። በእኛ ግምገማ ከምርጫ ካምፔን ጋር ተያይዞ የተሰሩ ስራዎች ሶሻል ሚዲያውን ጨምሮ ማለት ነው የምርጫው ውጤት ላይ እና ሂደት ላይ የነበራቸው ኢንፍሉዌንስ በጣም አነስተኛ እንደነበረ ነው የገመገምነው። ሶ ካምፔን ላይ የተለየ ስትራቴጂ መጠቀም ወይም ደግሞ ሞር አግሬሲቭ መሆን ሪግሬስ መሆን ምናምን ምርጫው ላይ ሊያመጡ ይችሉ የነበረው ኢምፓክት በጣም ሚኒማል ነው። የምርጫው ውጤት የወሰነው ከዛ ውጪ የሆነ ነገር ነው የሚል ግምገማ ነው ያለው። ዋነኛ ጥቅሙ የነበረው የሶሻል ሚዲያ ወይ ደግሞ የማህበራዊ ትስስር ገጾች የነበራቸው ጥቅም ለጋዜጠኞች በተለይ ለኔ እንደ መሰረታዊ ወይ ደግሞ ዋነኛ የመረጃ ምንጭ ሆኖ ያገለግሉ ነበር። ይህም የሆነበት ምክንያት ከዚህ በፊት እናየው ከነበረው በተለየ መልኩ በጣም ብዙ የፖለቲካ ፓርቲዎች ምርጫ ቦርድን ጨምሮ ሶሻል ሚዲያ ላይ የነበራቸው ፕሬዘንስ በጣም ከፍ ያለ ነበር። በዚሁ መድረክ ላይ የማህበራዊ መገናኛ ዘዴዎች በመርጫው ወቅት ከመደበኛ መገናኛ ዘዴዎች የበለጠ ሚና እንደነበራቸው ተገልጾ ቁጥጥር አልባና ሁሉም ሰው ሊሳተፍበት የሚችል ነፃ መድረክ ያላቸው መሆኑ አሉታዊም አውንታዊም ሚና ነበረው መባሉንም ለመስማት ችለናል።